እናቴ ብዬ ስለማሰባትኝ ከእሷ ውጭ የኖርኩት ኑሮ የተሰረቅሹ ምናልባት ሊስ ላይ የላች እና ልጅም ትወድ ነበረ። ግን ሰፈር ውስጥ ትንሽ ኃይለኛ ስለነበረች ሰው አይጠይቃትም። ቁጥጥር አለ በጣም ኃይለኛ። ያው ከትምህርት ቤት ቸርች ነኝ፣ ከቸርች ቤት ነኝ። በቃ ሲወስዱሽም ትልቅ ሴት ነበሩ። ይሄ መውለድ የማይችሉበት እድሜ ላይ ስለነበረ ማለት ነው። ወልጅም አመጣ አትል አልነገረችሽም? ምንም ነገር አልነገሩሽም? ከዛ በኋላ ጠቅልለን በቃ እሷም ልጅ አላት፣ ባለትዳር ናት። ሪጀክት ለማድረግ አንቺን የመሰለ የመስሎሽ ልጅቷን ሳታገኛትና ታሪኩን ሳትነግራትና ከቤተሰቦቿ ጋር ሳታገናኛትኝ አደራ ለእናትም የተሰረቀባት እናትም ምን ያህል እንደምትጎዳ። እሷ ስትገባ ግን ቦታ ነበረ፣ ቆማ እኔን አቅፋ ነበረ። ያን ሰዓት ልጅሽን ሊያዝልሽ ትለና ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? የልቤ እውነት የተሰኘው ፕሮግራማችን ላይ ነው የምንገኘው። እናንተም እንግዲህ እንደምን ጊዜውም አርቲስት ገነት ንጋቱ ላይ ነው ይሄ ፕሮግራም የተላለፈው። እኔው አርቲስት ገነት ንጋቱ ፕሮግራሙን እመራዋለሁ። በተለያየ ጊዜ የተለያዩ አዳዲስ ባለታሪኮች እየመጡ ነው የሚገኙት። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ 0905832283 የስልክ መስመራችን ክፍት ነው። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይም እንደዚሁ የአምስት ደቂቃ የህይወት ታሪካችሁን በድምጽ ቀርጻችሁ እንድትልኩልን ነው መጠቆም ፈልገው። ዛሬ እንግዲህ ዛሬ ባለታሪኬ ትንሽ ለየት ይላል። ርዕሷ ጉዳዩዋ ማለት ነው ተሰርቄ ነው ያደግኩት የሚል ነገር ነሽ የመጣሽው። እናት ከእናትሽ እጅ ላይ ነው፣ እናትሽ አደራ ሰጥታ አስታቅፋት ባላደራዋ ይዛሽ ጠፍታ እዚህ ድረስ አመጣችሽ። በሁለት አመት ሁለት አመት ተኩል እስከ ሶስት አመት ባለው ጋፕ ውስጥ ነው የተሰረቅሽው? የተሰረኩት አዎ፣ በዛ እድሜ ነው። አሁን እናትሽን እየፈለግሽ ነው? እናቴን እየፈለግኩ። እስቲ ሂደቱን እናውረው በናትሽ። መጀመሪያ ሙሉ ስምሽን? ሀና ታደሰ እባላለሁ። ያደግኩትና አሁንም እየኖርኩ ያለሁት ልደታ አካባቢ ነው። እዛው አካባቢ ነው ያደግኩት። እንግዲህ ይህንን ታሪክ በጭላንጭልም ቢሆን ትንሽ ምናምን ሰምቼዋለሁኝ። ያው ከሶስት አመት በፊት ምናምን ነው መጀመሪያ ታሪኩን የሰማሁት ማለት ነው። ከልጅነት ጀምሮ አስተዳደግሽ እዚህ ጋር ከመስማትሽ በፊት አስተዳደግሽ? እሺ፣ እንግዲህ ሳድግ እኔና እናቴ ብቻ እናቴ ያሳደገችኝ እናቴ ከእሷ ጋር ነው የኖርኩትኝ። እና ግቢ ውስጥ ነው፣ ግቢ ውስጥ ማለት የፋሚሊ ግቢ ነው። እዛ ግቢ ውስጥ የራሷ ክፍል አላትኝ። እዛ ነው እንግዲህ ያደግ ነው። አላገባችም? አው አይ አግብታ ፈታለች። እና ደግሞ አንድ ልጅም ነበራት ሞቶባታል። እኔና እሷ ብቻ ነበር የነበር ነው ማለት ነው ቤት ውስጥ የተሰረቅሽው። ምናልባት ልጅም ስላልነበራት አው እንደዛ ነው የሚሆነው በእርግጠኝነት እንደዛ ነው። እና ልጅም ትወድ ነበረ ግን ሰፈር ውስጥ ትንሽ ኃይለኛ ስለነበረች ሰው አይጠይቃትም፣ አይናገራትም። እንግዲህ እንደዛ ነው ያደግኩት። እና ያው ከትምህርት ቤት ቸርች ነኝ፣ ከቸርች ቤት ነኝ። በቃ የትም አልሄድም፣ ከቤትም አልወጣም። አስተዳደጊ ማለት ቁጥጥር አለ በጣም ኃይለኛ፣ በጣም ትቆጣጠረኛለች። ኃይለኛ ነበረች። ኃይለኛ ስቲ አሁን ኃይለኛ አይኔሴንስ በስነ ስርዓት ለማሳደግ ነው እንጂ የሆነ በስቃይ አድጌ ምናምን አይደለም። ኃይለኝነት ይለይ ብዬ ነው። እሺ። እና እንደዛ ነው ያደግኩት እንግዲህ ትምህርት ቤት መዋለ ህጻናት ላይ አስተማሪዎቼ በጣም ይወዱኝ ነበር። ይወዱኝ የነበረው እንዴት ነው፣ በጣም ዝምተኛ ነበርኩ፣ ፈሪም ነበርኩኝ። ኢቨን መጮቻ ላይ አልወጣም ነበር፣ በጣም ፈሪ ነበርኩኝ። ለዛ ልዩ እንክብካቤ ነው የሚደረግልኝ ማለት ነው። በጣም ይወዱኝ ነበር አስተማሪዎቼ። ፍርሃትሽ ከመመጡ ቤት ውስጥ ያል ቁጥጥር ነው? አይመስለኝም። ኦኬ። በተፈጥሮ አዎ፣ ተጫዋች ናት በእርግጥ ግን ሲሪየስ ናት ለማሳደግ ላይ ነው እንጂ እሺ ያን ያህል እንትና አይነት ክፉ አይደለች፣ ክፉ አይደለች። ኃይለኛነቷ ግልጽ ነው፣ ሰፈርም ሰው ይታወቃል፣ ግን በክፋት አይነት አይደለም። እና እንደዛ ነው እንግዲህ ያደግኩትኝ ከአንድ እስከ ስምንት ከመዋለ ህጻናት እንደወጣሁኝ ከአንድ እስከ ስምንት ፍሬዎት የሚባል ትምህርት ቤት ነው የተማርኩትኝ። እንግዲህ ስምንተኛ ክፍል ሚኒስትሪ ትታመም ነበረ ና እናትሽ? አዎ። ጡረታ ወጣች። ትልቅ ሴት ናት። እሺ። ሲወስዱሽም ትልቅ ሴት ነበሩ? አዎ፣ ትልቅ ነበረች። ይሄ መውለድ የማይችሉበት እድሜ? አዎ። ኦኬ። ትልቅ ነበረች በዛ እድሜ ሆነው። እና አንዳንድ ሰው ሲነግረኝ ከክፍለ ሀገር አምጥቼ እያሳደግኳት ያለሁት ነው የምትለው የሰው? አዎ። በእርግጥ ይህንን አሁን ነው ማጣራት የጀመርኩት ከሰማሁ በኋላ ማለት ነው። ታሪኩን በስነስርዓት መውለድ የማችልበት እድሜ ላይ ስለነበረ ማለት ነው። ወልጅም አመጣ አትልም። ኦልሬዲ ትልቅ ልጅ ነኝ ስመጣ እዛ እንደዛ ነበር ስትል የነበረው። ና ጡረታ ከወጣሽ በኋላ ሀሞት ጠጠር ነበረባትኝ ና ትታመማለች። ኦፕራሲዮንም ታደርጋ ነበረ
ከዛም በኋላ ሆስፒታል ተኝታለች ረጅም ጊዜ። እቤትም ተኝታ ነበርና በቃ እቤት ተኝታ ነው ህይወቷ ያለፈውና አልነገረችሽም? ምንም ነገር አልነገረሽም? ምንም አልነገረችኝም። መጨረሻ አካባቢ አፋው ላልሳኗን ተዘግቶ ነበር፣ አታውራም ነበር። በጣም ያንሳት በጣም ተጎርታ ነበርና በጣም ታማሚ ነበርችና አለማውራቷም ስለኔ ምንም ሳትናገር ነው ለጎረቤትም ለሰውም ሳትናገር ነው ያረፈችው። አዎ። እና እሷ ካረፈች በኋላ ያው የፋሚሊ ግቢ ነው እንዳልኩሽ፣ የሷ የእህቷ ልጅ ነው ግቢውን በቃ እሷ ምኖርበትን ቤት እኔና እሷ ብቻ ነበር እንዳልኩሽም የሚከራይም ክፍል ነበርና እማዬ ከጡረታ በኋላ በሚከራየው ቤት ነበር ስትተዳደር የነበረው ማለት ነው። ከዛ በኋላ ጠቅልለን በቃ እሷም ልጅ አላት፣ ባለትዳር ናት፣ ሶስት ልጆች አሏት። ከነሱ ጋር ያሳድገኝ የነበረው ማለት ነው። ከማዬ በኋላ ከነሱ ጋር እንደ ልጅ መኖር ጀመርኩኝ ማለት ነው። እሷም ሴንት ሜሪ ነው ዩኒቨርሲቲ የተማርኩትና ሴንት ሜሪ ሁለተኛ አመት አንድ አመት ከግማሽ ላይ እሷም አረፈች ማለት ነው። ሌላኛዋ አሳዳጊዋ ማለት እህት። አዎ፣ የእህቷ ልጅ ናት። ያው ትልቅ ስለሆነች በእድሜ የእህት ልጅ ናትኝ። ቀሷ ማረፈሽ ማለት ነው። ከዛ በኋላ እዛው ጋር መኖር ጀመረ። እዛው መኖር ጀመረ ከነሱ ልጆች ጋር። አዎ፣ ከእህት ልጅ ልጆች ጋር ማለት ነው። እንደዛ ነው እንግዲህ ኑሮ የነበረው። በእርግጥ እውነቱን ስነግርሽ እናቴ ብዬ ስለማሰባትኝ ከእሷ ውጪ የኖርኩት ኑሮ ደስ የሚል ነው ብዬ አልነግርሽም። ደስ አይልም፣ ግን ያን ያህል በጣም ተሰቃየው አልልም፣ ምክንያቱም ብዙ ታሪክ ሰምቻለሁ። ቀጥሎ ወደ ምን መጣው? መቼ ነው? እንዴት ነው የሰማሽው? እንዴት ሰማሽ? እንግዲህ ከዛ ቤት 7 ወር ከምናምን አግብቼ እወጣለሁ። አግብቼ እወጣና እዛው አካባቢ ኮንዶሚኒየም ነው የምኖረው ማለት ነው፣ ልደታ ኮንዶሚኒየም። ያን ሰዓት እዛ ግቢ የቀበሌ ቤት አለ፣ አንድ የተወረሰ ቤት ማለት ነው። እዛ ግቢ ይኖር የነበረ በጣም በልጅነቴ ነው ያየሁት መልኩን፣ ግን አስታውሰዋለሁ። ትንሽ ሰው አረሳም ና ስሙንም አውቀዋለሁ፣ ፊዚካሉንም በደንብ አስታውሰዋለሁ። ና የእሱ ወንድም ለቅሶ ሊደርስ ይመጣል። ለቅሶ ማለት የሁለቱንም ለቅሶ አልነበረም፣ ውጪ ነበር የኖረ የነበረው። ሌቶ ነው ዘግይቶ ነው የመጣው። በጣም የኔንም ታሪክ ያቅ ስለነበረ ይጠይቃል፣ ሁሉንም ሰው ይጠይቃል። እዛ ግቢ ውስጥ አንድ ትልቅ አክስታቸው አለች፣ የነማዬ እህት ታላቅ ማለት ነው። የእነሱ ታላቅ አንድ ክፍለ ሀገር አለች፣ ከእሷ መለስ የምትሏ ደግሞ እዛ ግቢ ነው የምትኖረው። ከአሳዳጊ ጋር እንግዲህ ሁለቱ ናቸው ማለት ነው፣ አንድ ላይ አሁን ዘመድ ያሉት ቤት ውስጥ ማለት ነው። እና እሷን ያገኛታል። እሷ ትልቅ ናትኝ በጣም በእድሜም ገፍታለች። እና እሷን አግኝቷትኝ አውርቷት ምናምን እሷ የት ሄደች ምናምን ብሎ ይጠይቅና ስልክ ተቀብሎ አንድ ጎረቤት አለና እዛ ተወርሷል ያልኩሽ የቀበሌ ቤት አዲስ የገባ ልጅ አለ፣ ከእነሱ ስልክ ምናምን ይቀበልና እኔ ጋ ይደውላል ማለት ነው። ሲደውልልኝ አላወቁም፣ የፋሚሊ ጉዳይ ነው ላናገርሽ ፈልጋለሁ ምናምን ሲለኝ በቃ ሊትራል የመሰለኝ አባቴ ነው። ያው እናቴ እሷ ናትኝ። አባትሽንም አታውቂም? አላውቅም። ስለ አባትም አንስቼባት አውቃለሁ የሚገርምሽ። ና አባትሽ በህይወት የለም ነው የምትለኝ። በቃ ደጋግሜ ጠይቂያታለሁ፣ አባትሽ በህይወት የለም ነው የምትለኝ። ስለዛ በጣም የአባት ፍቅር አለኝ። ባይዘው የአባት ራሱ ትልልቅ ሰው ምናምን ሳይ በጣም ነው በቃ የሆነ የለም ጉጉት አለኝ። ና በጣም አባት ትልቅ ሰው ምናምን እወዳለሁ። ና ከድምፁም ተለቅ ያለ ሰው ስለሆነ አባቴን የመሰለኝ። ና እሺ ላገኘሽ ፈልጋለሁ ምናምን አለኝ። እሺ አልኩትኝ። እዛው አካባቢ ስለነበረ ምሰራ ወጣውና አገኘውትኝ ማለት ነው። ሳገኘው አቀፈኝና አለቀሰ በጣም። ምንድን ነው እሺ የምታውቀው ታሪክ ምንድን ነው? አባቴ ነህ ካልኩት እዛ ጋር አይደለሁም አለኝ። ከዛ በቃ ተላቀስንና ተለያየን ማለት ነው። ላንቺ መንገር አልችልም፣ ልጅ ትመስያለሽ፣ ስለዚህ ብነግርሽ ትጎጃለሽ፣ ስለዚህ የባለቤትሽን ስልክ ስጪኝ፣ እሱን አናግረዋለሁ አለኝ ማለት ነው። የእሱን ስልክ ሰጠውትና ተመልሼ ገባሁ። ወዲያው ለእሱ ደወለለትና ይነግሯል ማለት ነው፣ ይህንን የስርቆቱን ታሪክ ማለት ነው። እንዴት መሰለሽ ሂደቱ፣ እሱ የእሱ እናትና እማዬ የኔ እናት የሰረቀችኝ አንድ አካባቢ ነው፣ ክፍለ ሀገር ላይ አንድ አካባቢ ነው ያሉትኝ። እና በጣም ይቀራረባሉ፣ ጎረቤቶች ናቸው እና ያወራሉ ማለት ነው። ስትነግራትኝ እንደዚህ ሰርቄ ልጅ አምጥቻለሁኝ እና እኔ እያኖርኩኝ ነው፣ ቤቱም ባዶ ነው እና ብቻዬንም መኖር አልፈልግም፣ ለዛ እያኖርኩኝ ነው ብላ ነው እንደ እናትየዋ የምትነግራትኝ። ከዛ እናትየዋ ደግሞ ለሱ እየገፋ ሲመጣ እድሜዋ እሱ ከነሱ ተለያይቶ ነው የኖረው። እዛ ግቢ ኖር የነበረው ወንድሙ ነው ብዬሻለሁ። እና ተለያይቶ ነው የኖረው እሱ ድሬዳዋ ነበር ይኖር የነበረው ይሄኛው የመጣው እኔ ጋ ማለት ነው።
ከድሬዳዋ ቀጥታ ውጪ ነው ሄደው እና ውጪ 10 ምናምን አመት ነው ቆይቶ የመጣው ወደዚህ ማለት ነው። ድሬዳዋ የኖረ ውጪ ከመሄዱ በፊት እናትየውን አግኝቷትኝ እድሜዋ ገፋ እያለ ስለነበረ ውጪ እያለ ነው እሷ ያረፈችው ማለት ነው። እና ትነግረዋለች እንደዚህ እንደዚህ ዘነበች ልጅ አምጥቻለሁ ብላለች። እና ልጅቷን ሳታገኛትና ታሪኩን ሳትነግራትና ከቤተሰቦቿ ጋር ሳታገናኛትኝ አደራ ብላ አስምላ ትነግረዋለች ማለት ነው። እንግዲህ ሰውየው ከውጪ ሲመጣ ነው ልክ ከውጪ እንደመጣ ነው ይህን ታሪክ መጥቶ የነገረኝ ማለት ነው። እና ለባለቤቴ ይነግረዋል። ለእሱ ሲነግረው እንግዲህ እኛ እርምጃ የወሰድ ነው ሰምቻለሁ በጭላንጭልም፣ ግን ይሄ የውሸት ታሪክ አውርተው ምናምን ነው የመሰለኝ። ጥሩም አልነበረም ላይፋችን እንደነገርኩሽ፣ አሳዳጊም ከሞተሽ በኋላ አሪፍ አልነበረም የቤት ውስጥ የነበረው ነገር እና የውሸት አውርተው ነው የመሰለኝ ስጠይቃቸው እንደዚህ እንደዚህ ብላቸዋል። ሪጀክት ለማድረግ አንቺን ነው የመሰለ ይመስለሽ? እንደዛ ነው የመሰለኝ። እና ታዲያ ማን ነው ቤተሰቦቼ ማን ናቸው? እኔ እንግዲህ ከመሬት ልመጣ አልችልም ሰው ነኝ እና የሆነ ሩት ይኖረኛል። ስለዚህ ማን ናቸው ታዲያ ብዬ ስጠይቃቸው እኛ እናቅም፣ ሊፈልግሽም የመጣ ሰው የለም፣ ስለዚህ እኛ እናቅም ነው ያሉ። እንደዛ ሲሉኝ በቃ ውሸት ነው የመሰለኝ፣ ቀጥታ የሆነ ታሪክ ፈጥረው ነው ምናምን ነው የመሰለኝ እንጂ እውነት አልመሰለኝም። እና እሱ እንደነገረኝ የስርቆት ታሪክ መሆኑን ስሰማ በጣም ነው የደነገጥኩት። እውነቴን ነው የምልሽ የተወሰነ ቀናቶች በጣም ሳለቅስ ምናምን ነው ብቻዬን ስጨነቅ ምናምን ነው የቆየሁትኝ ማለት እንጃ። ስርቆት ከባድ ነው አይደለም፣ ሰው መስረቅ እቃም እኮ ማንሳት በጣም የተሳቀቅሽ በስንት መከራ ነው የምታነሹ። ሰው መስረቅ ደግሞ በጣም ከባድ ነው እና ለእናትም ለተሰረ የተሰረቀባት እናትም ያ ለእሷም ደግሞ በጣም ከባድ ነው እና እንዴት እጃቸው ላይ አንቺ ገባሽ? አዎ ሲነግረኝ እንግዲህ ታሪኩ የተፈጠረው እሷና የሰረቀችኝ እናቴና እህቷ ታላቅ እህቷ ለቅሶ ከጎፋ ወደ ሜክሲኮ የሚመጣ ወደ ልደታ የሚያልፍ ባስ ላይ 4 ቁጥር ባስ ነው፣ ከቃሊቲ የሚነሳ ባስ ወደ ጦር ኃይሎች የሚያልፍ ይመስለኛል። ልደታ ጋ ነው እንግዲህ የታሪክ የተፈጠረው ና ወደ ጦር ኃይሎች የሚያልፍ ባስ ነው፣ 4 ቁጥር ባስ ነው፣ ከቃሊቲ ነው የሚነሳው እና እነሱ ለቅሶ ደርሰው ጎፋ ጋር ነው የገቡትኝ። ከጎፋ ነው እነሱ የተነሱት። ከዛ ጎፋ ጋር ገብተው እሷ ምኑ ጋር እንደገባች አላወቅኩም። እኔን ይዛ ነው የገባች እናትሽ። እነሱ ገብተው ቁጭ ብለው ነበረ፣ ያን ሰዓት ቦታ ነበረ እና ተቀምጠው ነበር። እሷ ስትገባ ግን ቦታ አልነበረም፣ ቆማ እኔን አቅፋ ነበረ። ያን ሰዓት ልጅሽን ሊያዝልሽ ትልና ትቀበላታለሽ ማለት ነው። እናት ያሳደገች ትቀበላትና እንግዲህ ውስጧ ላይም ስታስብ የነበረው ነገር ስለሆነ ነው እንጂ ብድግ ብለሽ ይዘሽ የምትወጪው አይነት ነገር አይደለም። ሰው ከባድ ነው በጣም እና በሮች አሉት አይደል? እዚህ ተሳቢው ባስ ይመስለኛል። እና በሌላኛው በር ይዛኝ ትወርዳለች ማለት ነው። የምትወርደኝ ፖሊስ ሆስፒታል ባልቻ ጋር፣ እዛ ጋር ስቴሽን አለና እዛ ጋር ትወርዳለች። እናትሽ ወላጅ እናትሽ አላየችም? አላየችም። ተጠቅጥቋል መኪናው አውቶቢሱ ሞልቷልና ፊቷም ይሸፈናል፣ ትሸፋፈናል ሰው ውስጥ። አዎ በእርግጠኝነት እንደዛ ነው የሚሆነው። እንግዲህ አሁን ላይም ባስ ሲጠቀጠቅ ከባድ ነው እና ይዛኝ ትወርዳለች። ይዛኝ ትወርድና እሷኛዋ አክስቴ ትልቋ አይ ቲንክ ለብቻ ለብቻ ነው የወረዱ። እሷ ቀድማ እኔን ይዛ ወረደች እና በጓሮ መድኃኒዓለም ጀርባ ታውቂዋለሽ? የቱ ጋር? ልክ ባልቻ ጋር እንደዚህ መድኃኒዓለም ጀርባ የሚያስገባላ በልደታ እንደዚህ ጀርባ፣ በዛ በኩል የሚያስወጣ መንገድ አለ እና ወደ ሰፈር የሚያስገባ በዛ በኩል ይዛኝ ተገባለች ማለት ነው። ተሰወሩ በቃ ጠፋሽ ማለት ነው። እሷ ታሪኩን ስታይ አክስቴ ሙሉ ታሪኩን ስታይ በጣም የጮኸች ምናምን በኦሮምኛ ነው ስታወራ የነበረው ወላጅ እናትሽ። አዎ እና የጮኸች በጣም ወረደች ወረደች። አዎ ወረደች፣ ኢሚዲየትሊ ወረደች። ወዲያውኑ ወረደችው? አዎ ወዲያው ወርዳለች። ግን የሆነ ጋፕ የሚኖረው ይመስለኛል፣ ምክንያቱም ወዲያው ብትወርድ ታገኛታለች። የሆነ ጋፕ የሚኖረው ይመስለኛል። ሰው ውስጥ እንትን ብላ ምናምን እስከምትወጣ እነሱ አምልጠው ነው በቃ እንደዛ ነው የሚሆነው በእርግጠኝነት። እና እዛ ጋር ትጮሃለች ምናምን፣ ሰው ግርግር ምናምን ይፈጠራል። እንግዲህ ያን ሰዓት የሚያይ ሰውም ይኖራል፣ ብዙ ሰዎች ሊያዩ ይችላሉ። እና በቃ እንደዛ ይታለፋል። እሷ ማብራት እንደነበረች ስለማይታወቅ እሷም ትገባለች ወደ ቤት ማለት ነው። እንግዲህ እንደዛ ነው የተፈጠረው። ወላጅ እናትሽ እዛ ጋር ቀረች፣ በቃ አለቀ ማለት ነው እዛ ጋር። ከዛ ከትንሽ ጊዜ በኋላ ሙሉ ታሪኩን እሱ የነገረኝ ነው የምነግርሽ። እና ከትንሽ ጊዜ በኋላ ጋዜጣ ላይ ተሳውጃለች። ምን ጋዜጣ እንደሆነ አላወቅኩም። ዋናዋ እናት ወላጅ እናትሽ ትክክለኛ እናቴ ማለት ነው። አይተውታል የሰራቂዎቹ እናትሽ? አዎ እንደዛ ነው የነገረኝ። እና ቤትም አስጠይቅ ያለው የሚገርምሽ አስጠይቅ ያለው
የሰፈር ሰው ምናምን ጠይቄ ያለው ከሰፈር ሰው ያገኘሁት መረጃ እናትሽ እንዳልሆነች አውቃለሁ፣ መሰረቁን ግን እርግጠኛ አይደለሁም ማለች። በስንት ዓመት ምህረት ነው ይህ ጉዳይ የተፈጸመው? የጋዜጣው ምንም መረጃ የለም። ምን ጋዜጣ እንደነበረ ራሱ አይታወቅም። እሺ፣ ሬዲዮ? ሬዲዮ ፋና ሬዲዮ ላይ ነው። እሺ። በ91 ዓመተ ምህረት ያስነገረችው እና ልጄን አፋልጉኝ። አዎ፣ ልጄን አፋልጉኝ። አዎ፣ አፋልጉኝ። ከሶማሌ ክልል መጣ ይሄንን መረጃ አስነግራ ፋና ሬዲዮ ላይ ተመልሳ እንደሄደች ነው የሚናገረው፣ ፋና ላይ ማለት ነው። ስለዚህ እናትሽ ምናልባት የሶማሌ ክልል ተወላጅ ልትሆን ትችላለች። እንደዛ ነው የሚሆነው። ተመልሳ ሄዳለች፣ አስነግራ ሄዳለች ነው የሚለው። እና ስሟን ፋጡማ ይባላል። ስሟም አለሽ? አዎ፣ ፋጡማ። ያባቷን ስም አላውቀው፣ ፋጡማ ይባላል ስሟ። ወላጅ የወላጅ እናቴ ስም የወላጅ እናቴ ማለት ነው። ፋጡማ፣ ፋጡማ። በቃ ይሄንን ታስነግራለች። ከዛ አንድ ሰውም ነገረኝ፣ የሰፈር ሰው ሬዲዮም ሰምቻለሁ በትክክል እና ፋና ላይ 91 እንደሆነም እሱን የነገረኝ ባይዘወይ እና 91 ላይ መሆኑን አውቃለሁኝ በትክክል ሰምቻለሁ። የዛ ጊዜ አንስ ስንት ዓመትሽ ነው? በ3 ዓመት ወይ 2 ዓመት ላይ ነው ተሰረቅሽ የተባለው ነው ሰው ነው እንጂ የነገረኝ። እንደዛ ትሆኛለሽ ነው እንጂ ትክክለኛ እድሜውን ስለማላውቀው ኦኬ፣ ግምት ነው፣ ግምት ነው። ለዛ ምንም በቁጥር ምን ገልጸው አይነት ነገር ሊኖር አይችልም። እሺ። እና 91 ላይ ነው ሰምቻለሁ ሬዲዮውን በትክክል እና ቦታውም ላይ የተፈጠረውን ነገር ግርግር አይቻለሁኝ አለኝ ማለት ነው። ይሄው ሰው ማነው? አልሽ? አሌክስ ይባላል። እኛ ሰፈር ነው ያለው። ሰፈር ነዋሪ ነው? ነዋሪ ነው። እና ይሄ ነገር ተፈጥሯል ብሎ ነግሮኛል ማለት ነው። ግን እስካሁን ድረስ ግን ዘብቆት ኖሯል ረጅም ጊዜ። አዎ፣ ከባድ ነው በጣም ማለት እንዴ። ጎረቤት እኮ እንትንም በእንትንም ስትመጭ እኮ በምንድነው በጉዲፈቻም ስትመጭ እኮ ያመልጣል ሚስጥር፣ ብዙ ጊዜ ይወጣል። መቆየቱ በጣም የሚገርም ነው። እሺ፣ ሰፈር ላይ እኔም ብዙም ከሰው ጋር አልግባባም። ስለማትግባቢ ነው? አልግባባም፣ ለዛ ይመስለኛል። ምናልባትም እንዳትግባቢ የሚፈልጉት እናትሽ እንደዛ ይሄ ሚስጥርም እንዳይወጣ ይሆን ሊሆን ይችላል። አዎ። እሺ። እና እንደዛ ብሎ ነገረኝ ማለት ነው። እንግዲህ የሰማሁት መረጃ እነዚህ ናቸው። ከዛ አንቺ ላይፍሽ ምን ላይ ደረሽ? አሁን ላይ አገባሽ ነው የምኖረው? እሺ፣ አግብቻለሁ እና ስራ እየሰራሁኝ ነው ያለሁት። እንግዲህ ተምሬ ተመርቄ ያለሁ። በእርግጥ እነሱ ናቸው ያስተማሩኝ፣ በጣም ላመሰግናቸው እፈልጋለሁ። ኦኬ። አለም ከሞተሽ በኋላ አሳዳጊ ያልኩሽ፣ ከሞተሽ በኋላ ከልጆቹና ከእሱ ጋር ከባለቤቷ ጋር ነው የኖርኩት። ባለቤቷ ነው ያስተማረኝ። አካውንቲንግ ተማርኩኝ፣ ስራ ያስኩኝ። እግዚአብሔር ይመስገን አሁን ላይ አሪፍ ህይወት ነው ያለሁት። ለምን አልጠየቅሽም ንብረትሽን? ለምን አልጠየቅሽም የባለቤትነት ጥያቄ አላነሳሽም? ይሄ ሁሉ ሲሆን ከማግባትሽ በፊት መቼም የእናትሽ ንብረት ምናምን ይኖራል። ያው ወራሽም ትሆኛለሽ ብዬ አስባለሁ። የእሱ ፕሮሰስ አለ፣ እሱን እንዳንዘለው ብዬ ነው ማንሳት አልፈለግኩም። አንደኛ ግቢው በጣም ነው የሚያምረው፣ ግን ቤቱ የተጎዳ ነው። አሁን ከምኖርበት አይሻልም። እሺ። ለማይሻል ነገር የማይሆን ነገር ውስጥ መግባት አልፈለግኩም ከእነሱ ጋር። ሲቀጥል እንዳልኩሽ ስም የአራቱን ወራሽነት አንደኛዋን ኦልሬዲ ብር ሰጥተው ከወራሽነት አስወጥተዋታል። ክፍለ ሀገር ያለችውም ማለት ነው። አንደኛዋ አንድ ክፍል አላት፣ እዛው የምትኖረው አንድ ክፍል አላት። ምግብ ከእነሱ ስለምታገኝ ያው እስክትሞት ነው የሚጠብቁት። ልጅ ምንም የላትም እሷ። እሷ እንግዲህ የምታርፍ ከሆነ የእነሱ ነው የሚሆነው ማለት ነው። ሌላኛዋ ዘነበች ናት፣ እሷም ልጅ የላትም እኔ የለሁም በሚለው ተጠቅልሏል ማለት ነው። ልጃቸው ትልቋ ልጅ አሁን ያልኩሽ ልጅ እንትን የምሰራ ውልና ማስረጃ ነው የምሰራው። ስለዚህ ያን ሰዓት የሆነ ሰዓት ከክፍለ ሀገር ምስሆን አስመጥተው ውል አስፈርመው ወራሽነት ለቅቅ ያለው የሚለውን ብር ተቀብለው ምናምን ይህን ታሪክ አውቃለሁ። ያን ሰዓት ታዲያ እሷ ውልና ማስረጃ ስለምሰራ ያችኛዋ ማባሳ ስላለች ውክልና ምናምን በእሷ ስም እንዳዞረ አውቃለሁ ሁሉን ማለት ነው። ለእሱ ታላቅ ልጅ ከሌላ ሴት ለሚወልዳት ማለት ነው። እሷም ኃይለኛ ናት። አንደኛ ያልፈለግኩት ኃይለኛ ስለሆነች ነበር። ከዛ ግን ተረጋግቼ ሳስበው በእውነት ነው የምልሽ እግዚአብሔር ከዛ የተሻለ ኑሮ ነው አሁን እያኖረኝ ያለ። ለዛ ለምን እፈልገዋለሁ? ምን ይሰራልኛል? እልህ ካልሆነ በስተቀር ቢሰጠኛ እዛ ቤት ገብቼ አልኖርም ወይ አከራይቼ ልወጣ ነው እንጂ። ለዛ ምን ይሰራልኛል ብዬ ነው ሊትራሊ የተውኩት ማለት። ለዛ አልፈልግም፣ አላነሳምም፣ ቤቱንም አልፈልግም ማለት ነው። እንዴት አገባሽ? እንዴት አገባው ይመስልሽ? ከዛ ሰራበት ከነበረው አዲስ ስራ እገባለሁ ማለት ነው። እዛ አካባቢ ባይብል ኮሌጅ አለና እዛ መስራት እጀምራለሁ። እዛ አካውንታንት ሆኜ ተቀጠርኩኝ። ከዛ እዛ የሚሰራ ልጅ አንድ ልጅ እንተዋወቃለን። እንግዲህ ከሱ ጋር ጥቂት ጊዜ ነው በፍቅር የቆየ ነው በእርግጥ
እዛውም ስለምንተዋወቅ እዛውም ስለምንገናኝ ብዙ ጊዜያችንን ስለምናሳልፍ በደንብ መተዋወቅ ቻለን። ኦኬ። ለዛ ቶሎ ተጋባን ማለት ነው። በቃ ተጋባን እዛው ኮንዶሚኒየም አሁን ተከራይተን ነው እየኖርን ያለ ነው ማለት ነው። ታሪኩ እንደዛ ነው። በዛ አጋጣሚ እንግዲህ ከተጋባ ካገባልሻል አልወለድኩም። ቅርብ ጊዜ ያገባሽ? 7 ወር። 7 ወርሽ ካገባሽ? ዋው! በዚህ 7 ወር ውስጥ ነው ታሪክሽን ዝርዝር አድርገሽ ሰማሽው? አዎ። እና ፋና ሬዲዮም እጂ ነበር ባይ ዘወይ። እሺ፣ ምን ብለሽ? ፋና ሬዲዮ እንደ 91 ላይ ምናምን እንደዚህ አይነት ታሪክ ተነግሯልና መታከ ክፍለ ሀገር አስነግራ እንደሄደች ሰምቻለሁኝ። የሰፈር ሰውም ነግሮኛል። ተላልፎ ነበር ምናምን አልኳቸው። የቆየ መረጃ ነው። አዎ። አዳዲስ ሰውም ነው ያለውና ያኔም ኦርጋናይዝድ የሆነ ስላልነበረ ማግኘት አንችልም አሉኝ ማለት ነው። ስለዚህ ምንም ስለሷ ምንም ምልክት አላገኘሽም? ምንም አላገኘሁም። በቃ አሁን ከተነገረኝ ሶማሌ ናት ከሚለው ስሟን ከማግኘቴ የመሰረቁን ታሪክ ከመስማቴ ውጪ ስለሷ ማገኘበት ምንም ፍንጭ አላገኘሁም። ለዛ እንግዲህ ሚዲያ ሶማሌዎች አይ ቲንክ ሚዲያ በደንብ ይጠቀማሉ። በደንብ ይጠቀማሉ። በቃ ይቺን አማራጭ ልጠቀም ብዬ ነው እንግዲህ። እኛ ጋር የመጣሹ እናትሽን ፍለጋ ነው። በኋላ ወላጅ እናትሽን ተሰርቀሽ ማደግ ስትሰሚ ወዲያው የተሰማሽ ኤግዛክት ስሜት? በጣም ነው ያስጠላኝ። ማለት ደስም አለኝ ግን በጣምም ፈራው። ማለት ልጅ የመስረቅ ታሪክ ቀላል አይደለም እና የእናቴንም ቦታ አየሁት አሰብኩትና በጣም ነው የሚያሳዝነው የሚያስፈራው። እና ትንሽ ጊዜ የሆነ የማንነት ጥያቄ ማን ነኝ ታዲያ ተሰርቄ ነው ምናምን ምንድን ነኝ ታዲያ የማን ነኝ ምናምን የሚለው ነገር ትንሽ ጊዜ አስጨንቆኝ ነበር። አንድ ሳምንት ምናምን በጣም ተጨንቄ ነበር። ማታውላ እንቅልፌ አይመጣም። በጣም ነው ሳስብ ማመሸው ማለት ነው። በቃ እንደዚህ አይነት ስሜት ነው ሲሰማኝ የነበረው። ወላጅነትን የመናፈቅ ስሜቱ እንዴት ነው የሚገለጽ? ከባድ ነው። በጣም ከባድ ነው። እግዚአብሔር ይፍቀድ እንዲፈቅድኛ እንፈልጋለን እንድትገናኙ። እኔም ደስ ይለኛል በጣም እንደው እግዚአብሔር ፈቅዶ እናትሽን ብታገኛት እኔ ነኝ ብላ ብትመጣ። ከተገኘች ትመጣለች እዚህ በደንብ ድጋሜ እንመጣለን። ምንድን ነው የሚሰማሽ ነገር? ምን ይሰማኛል ብለሽ ታስቢያለሽ? ምን አይነት ነሽ እናትሽ? ኢማጂን እስቲ ምን አይነት እናቴ ምን አይነት መልክ አላት ምናምን ብለሽ ስለሽ ታውቂያለሽ? ስያላቅ አሁን ነው በቅርብ ማሰብ የጀመርኩትኝ ስለ እናቴ። በቃ ኦልሬዲ እናቴ ሞታለች እና አባቴ የለኝም ብዬ ያሰብ ስለነበረ ምንም ስለ ፋሚሊ በጣም ሰው ሳይ እንደዚህ ፋሚሊ ተደራጀ ምናምን ሰው ሳይ በጣም ነው በቃ ምቀ ነው በጣም ነው በቃ እንትን የምለው ማለት ነው። መወደውም እንደዚህ አይነት ታሪክ ማየት በጣም ነው መወደው። እና እንግዲህ ሳያት እኔ እንጃ ካለቅሶ ውጭ የሚገልጽልኝ ነገር ይኖራል ብዬ አላስብ። እንግዲህ እግዚአብሔር ይቅናሽ። ተመልካቾቻችን እንግዲህ የሀናን ታሪክ ሰምታችኋል። እስካሁን ስንሰራ ከቆየነው ርዕሰ ጉዳይ በጣም ለየት ያለ ነው። ተሰርቄ ነው ያደግኩት። እንግዲህ የሰረቀችው እናቴ ደግሞ በጣም መልካም እናት ነች። በመልካም ሁኔታ ነው ያሳደገችኝ። ለእኔ በጣም ትልቅ ቦታ አላት። እንግዲህ ማቃት እናቴን እሷን ነው። ግን በኋላ ላይ እናቴ ካለፈች በኋላ ደግሞ ሌላ ወላጅ እንዳለኝ ከአውቶቡሱ ተሰርቄ እንደመጣው ተነገረኝ። ስለዚህ እናቴ አገር እንደሰማሁት ከሆነ ወደ ሶማሌ ክልል ነው። ስሟ ፋጡማ ይባላል። ያለኝ መረጃ ይሄ ነው። በ1991 ዓ.ም ደግሞ በፋና ሬዲዮ ደግሞ መታ ማስታወቂያ አስነገራለች ልጄን ፈልጉልኝ ብላ። እንዲሁም በጋዜጣም እንደታወጀ ሰምቻለሁ የሚል መረጃ ነው የሰጠችን። አጠቃላይ ጠቅለል ስናደርገው ማለት ነው። እንግዲህ ተመልካቾቻችን በኢትዮጵያም ሆነ በዓለም ደረጃ ያላችሁ የሰው ዘሮች በሙሉ በኢትዮጵያ ውስጥ ያላችሁ ወደ ጅጅጋም ወደ ሶማሌ ክልልም አይታወቅ ከዛም ወታ ደግሞ ምናል ሌላ ሀገርም ትሆናለች እናትሽ፣ ይህንን መረጃ ከሰማሽ ወይም ደግሞ ወይዘሮ ፋጡማን የምታውቁ ሰዎችም ካላችሁ እንድጠቁሙን እንፈልጋለን። እዚህ ጋር በተቀመጠላችሁ ስልክ አድራሻ ጠቁሙን። ከተገኘች ፋጡማ እና እናትሽ ከተገኘች በጣም ደስ ይለናል። እኛም ደግሞ እንድትገኝልሽ እና አብራችሁ እናትና ልጅ እዚህ ጋር ተገኝታችሁ ያው ፕሮሰስ ይኖረዋል። እናትና ልጅ እንግዲህ ማንም እናቴ ብሎ ሊመጣ ልጄ ነች ብሎ ሊመጣ ይችላል ብዙ ሰው፣ ግን የምንሄድበት ፕሮሰስ ይኖረናል። የዲኤንኤ ከተገኘች የዲኤንኤ ምርመራ ይኖረዋል። በጣም ብዙ ይኖራሉ። እናትና ልጅ መሆናችሁን ማረጋገጫ መንገዶችን እንወስዳለን እና እንግዲህ ቅናሽ የኔ እናት ሰዎችም እንድጠቁማት በዚህ አጋጣሚ መግለጽ እፈልጋለሁ። መጨረሻ ላይ የምትይው ነገር አለሽ? ይህን እድል ስላመቻቸሽልኝ በጣም ነው የማመሰግነው በእውነት። እና ሚዲያ ላይ ያንቺን ዩቲዩብ ሰምቼ ነው እና ማናችሁ መጣችሁ ታሪካችሁን መናገር ትችላላችሁ ስትይ፣ ማለት ብዙ ኢንተርቪዎችን ሰምቻለሁ ግን እንደዚህ አቬለብል የሚያደርግ አላየሁም። እና በጣም ነው በቃ በደስታ ኢሚዲየትሊ ነው የደወልኩትኝ። እና በጣም እንደዚህ ስለምታመቻች እድሎችን እና የሰዎችንም ታሪክ ሀሳባቸውን ስለምትረጂ አንዳንዴ በመስማት ብቻ ራሱ አንዳንድ ሰዎች ይፈወሳሉ በመናገር ብቻ። እና
እንደዚህ አይነት ነገርን በጣም ያመቻቸሽ ስለሆነ እግዚአብሔር ይባርክሽ። በጣም ነው ማመሰግነው። መተሽ ታሪክሽ ስለነገርሽኝ በጣም አመሰግናለሁ። እግዚአብሔር እንዲቀናሽ ጸልያለሁ። እንጸልያለን። እናንተም ትጸልያላችሁ፣ ታፋልጓታላችሁ። እንደ እግዚአብሔር ፈቃድ ከተገኙ እንገናኛለን። እናት ቴንኪዩ። አመሰግናለሁ በጣም። ተመልካቾቻችን የነበር ነው አርቲስት ገነት ንጋት ዩቲዩብ ቻናል ላይ ነበር ያለ ነው የልብ የእውነት ፕሮግራማችን ላይ ነው። እናንተም እንግዲህ የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ 0905 83 22 83 የቀጥታ ስልክ መስመራችን ነው። በዚሁ ቁጥር ደግሞ ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ደግሞ በዛ ላይ የአምስት ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ እናቀርባችኋለን ማለት ነው። ለዛሬ እንግዲህ ከእንግዳ ጋር የነበረኝ ቆይታ ይህን ይመስል ነበረ። እንደዚህ አሳምረኝ ወደ እናንተ እንደመጣ ላደረገችኝ ኤዶም ሺፎን ምስጋና ማቅረብ ፈልጋለሁ። ኤዶም ሺፎንም ማግኘት እንፈልጋለን ካላችሁ ቦሌ መድኃኒዓለም ሸገር ህንጻ ፊት ለፊት አስረስ ህንጻ አንደኛ ፎቅ እንዲሁም ደግሞ እንቁላል ፋብሪካ ታደሰ ቸኮል ህንጻ ሁለተኛ ፎቅ ላይ ትገኛለች። ጎብኟት፣ አገኟት፣ ደውሉላት። ለዛሬ ፕሮግራሜን ይህን ይመስል ነበር። አርቲስት ገነት ንጋቱ ነኝ። ሰብስክራይብ፣ ላይክ እና ኮሜንት አድርጉ ቻናል